ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች ለዛሬ አንድ ግጥም አለን ዩቲዩባችን ሰብስክራይብ ያደርጋችሁ አገሬ ውበት ነው ገብረ ክርስቶስ ደስታ ለምለም ነው ለምለምና ንፋስ የሚጫወትበት ፀሐይ የሞላበት ቀለም የሞላበት አገሬ ቆላ ነው ደጋ ወይና ደጋ እዚያ ብራን አለ ለሊቱ ሲነጋ አገሬ ተራራ ሸለቆ ረባዳ አገሬ ጅረት ነው ገደልና ሜዳ ውሸት ነው በበጋ ፀሐይ አትፋጅም ክረምቱ አይበርድም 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 አገሬ ጫካ ነው እንስሳት አራዊት የሚፈነጩበት በወጥመድ ሳይገቡ ሳይነካቸው ጠላት እዚያ አለ ነፃነት በሀገር መመካት በተወላጅነት በባለቤትነት እዚያ አለ ነፃነት ሀገሬ ሀብት ነው ጎመኑ ሱጮማ ቆሎ ክትፎ ስጋ ድርቆሹ ፍትፍት ነው ቃሪያው ሙክት ሰንጋ ጠጅ ነው ወለላ ከኮኛ ኪነጥቃል የመንደሩ ጠላ እህሉ ጣም አለው እንጀራው ያጠግባል በዓሉ ይደምቃል ሙዚቃው ያረካል ጭፈራው ዘፈኑ ችግርን ያስረሳል እዚያ ዘመድ አለ ሁሉም የእናት ልጅ ነው ሁሉም የአባት ልጅ ነው ጥላትም አንዳንዴ ይመጣል መቃብር ባላጋራም ቸር ነው ያገር ልጅ ሲቸገር ገነት ነው ሀገሬ ምን ነው ምን ሲደረግ ምን ነው ለምን እንዴት ዘራፊ ቀመኛ ምቀኛ ወንበዴ ጥረኝ አፈር እንጂ ጥረኝ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪቃ ላይ ደሴት በሀገኝ ለማርከስ ጠላት ይመኝ እንዴት እምቢኝ አሻፈረኝ አሻፈረኝ እምቢ መቅደስ ነው አገሬ አድባር ነው አገሬ እናትና አባት ድኸው ያደጉበት ከአያት ከቅድመ አያት የተረካከቡ አፈር የፈጩበት ጥርስ የነቀሉበት አገሬ አርማ ነው የነፃነት ዋንጫ በቀይ የተጌጠ ባረንጓዴ ብጫ እሾህ ነው አገሬ በጀግነው ልጅ አጥንት የተከሰከሰ ጠላት ያሳፈረ አጥቂን የመለሰ አገሬ ታቦት ነው መቅደስ የሃይማኖት ዘመን የፈተነው በጠበል በጸሎት ለምለም ነው አገሬ ውበት ነው አገሬ ገነት ነው አገሬ ብሞት ይሄዳለሁ ከመሬት ብገባ እዚያ ነው አፈሩ የማማ ያባባ ሳስብ ይሄዳለሁ ቢሰበር ምግሬ ያለብኝ ቀጠሮ ከትውልድ አገሬ ያለብኝ ቀጠሮ ከትውልድ አገሬ ካሳደገኝ ጓሮ ገብረ ክርስቶስ ደስታ